سلام سلام زاد يقوم الليل ولينا فطير فطير الطاقل الليل أرديش بوليس أرديش بوليس. ጤና ይስጥልን ተመልካቾቻችን እንዴት ሰነበታችሁ? የአዲስ ፖሊስ ፕሮግራማችን ዘውትር በዚህ ሰዓት በአዲስ ሚዲያ ኔትወርክ ወደ እናንተ መድረሱን ጀመረ። ኢንስፔክተር አልማዝ አባይነ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደርጋለሁ። እናንተ ማብሮነታችሁ ከኛ ጋር እንዲሆን ባክብሮት ጋብዛለሁኝ። ቀዳሚው ያደረግነው ፕሮግራም ስንሸጋገር እንግዲህ በተለይ የወንጀል መከላከሉን ስራ ሲሰራ የህብረተሰቡ ተሳትፎ ከፍተኛ ሚና ይኖረዋልና ዋና ሳጅን ዘላለም አበበ በወንጀል መከላከል ዙሪያ አንድ መሰናዶ አዘጋጅቶልናል። ይህንን ፕሮግራም ቀዳሚ ያደርገናል። ከፕሮግራማችን ጋር መልካም ጊዜ። ዜጎች ያለምንም የጸጥታ ችግር ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ እንዲችሉና በተለያዩ የሥራ መስኮች ላይ ተሰማርተው ሥራ በመስራት ራሳቸውንም ሆነ ቤተሰቦቻቸውን ማስተዳደር እንዲችሉ ሰላምና ደህንነታቸውን የማስጠበቅ የፖሊስ ዋነኛ ተልእኮ ነው። ታዲያ የከተማችንን ሰላምና ደህንነት የማረጋጋት ኃላፊነት የተጣለበት ተቋም የአዲስ አበባ ፖሊስም ከተለያዩ የሀገራችን ክፍሎች ለመኖርም ሆነ ለንግዱ እንቅስቃሴ ወደ መዲናዋ የሚመጡ የዜጎችን ቁጥር ታሳቢ ባደረገ መልኩ ለወንጀል ስጋት የሆኑ ቦታዎችን በመለየትና ህዝቡን በማሳተፍ በቅድመ ወንጀል መከላከል ስራው ላይ ትኩረት አድርጎ እየሰራ ይገኛል። ፖሊስ በመደበኛ የሥራ እንቅስቃሴው ከባለድርሻ አካላትና ከማህበረሰቡ ጋር ተቀናይቶ በሰራው ሥራ የወንጀል መንስኤ የሆኑ ጉዳዮችን በማጽዳትና በማስወገድ ሊፈጸሙ የሚችሉ ወንጀሎችን አስቀድሞ ከመከላከል አኳያ እየሰራ ያለው ሥራ ውጤታማ ነው። እኛም ታዲያ በአንዳንድ ክፍለ ከተሞችና አካባቢዎች ተንቀሳቅሰን ፖሊስ ለወንጀል ስጋት የሆኑ ቦታዎችን በመለየትና ህዝቡን በማሳተፍ ከዚህ ቀደም የተለያዩ ወንጀሎች ይፈጸሙባቸው የነበሩ ቦታዎችን በመለየትና ማህበረሰቡን በጸጥታው ሥራ ላይ በማሳተፍ በተለይ የቅድመ ወንጀል መከላከል ሥራን ከመስራትና ህዝቡ ያለምንም የጸጥታ ስጋት እንዲንቀሳቀስ ለማስቻል እየተከናወኑ ያሉ ተግባራቶችን በተመለከተ በአንዳንድ ክፍለ ከተሞች ተዘዋውረን ያነጋገርናቸው የፖሊስ አመራሮች ይገልጻሉ። ማህበረሰብ አቀፍ ፖሊስ አገልግሎት ለወንጀል መከላከሉ ቅድሚያ ወንጀል ለመከላከል የሚያግዙ ነገሮችን ነው የሚሰራው። አንዱ በህዝብ ውይይት ላይ ተሳትፎ የህዝብን ተሳትፎ አካባቢ ላይ የተሻሉ ስራዎች እየተሰሩ ነው ያሉትኝ። የህዝብ ስራዎች ውይይቶች የተለያዩ በሻይ ቡና በመደበኛ እንዲሁም ቤት ለቤት አጠቃላይ ካለው አገራዊ ሁኔታ ላይ ተያይዞ እየተሰሩ ያሉ ስራዎች የተሻሉ ነገር ናቸው። እህል በረንዳ አካባቢ ላይ ያው ይታወቃል፣ በአገሪቱ ደረጃ ላይ ያሉ የእህል ክምችቶች አጠቃላይ የገበያ እንቅስቃሴዎች እህል በረንዳ አካባቢ ነው ያለው። ልዩ ልዩ አደረጃጀት የሚባሉ አደረጃጀቶች በቀንም በማታም ጥበቃ ያካሄዳሉ። በተመሳሳይ ደግሞ ማህበረሰቡ በነቂስ ወጥቶ ነው እየተንቀሳቀሰ ያለው። ህብረተሰቡን አስተዳደሩን አጋር ተቋማትን በማስተባበር የወንጀል መከላከል ድርሻው እንዲወጣና ባሉት ወቅታዊ የጸጥታ ስጋቶች ላይ በመተባበር ከፍተኛ የሆነ እገዛ ያደርግልን ያለው። በዛም በጣም በርካታ የሆኑ ውጤቶች አግኝተናል። በሚበረበሩ ቤቶች፣ በሚጠረጠሩ ግለሰቦች፣ እንደዚሁም ከተቋማት ጋር ባሉን የጠበቀ ግንኙነቶች አጋርነታቸውን በስፋት የሚገልጹባቸው በርካታ ስራዎች አብረን ሰርተናል። በተግባር ይገለጽ ያልነበረው የአስተዳደር ስራ፣ አስተዳደር ብዙ ጊዜ በቀን ያስተባብራል ምን ይላል። አሁን በእነዚህ ዓመታቶች ግን በግልጽ ወጥቶ ሌሊት ከመከላከል ጋር፣ ከማህበረሰብ አቀፍ ጋር፣ ከህዝባዊ ሰራዊት ጋር አዳር አብሮ አድሮ ለተፈጠረው ሰላም በዋነኝነት የእኛን ድርሻ እየተወጣ ያለ ስለሆነ ከዚህ ሁለት ዓመት ውስጥ ያለው የህብረተሰብ የፖሊስ የአስተዳደር ጥምረት በጣም ከፍተኛ ነው። ፖሊስ ከተለያዩ ባለድርሻ አካላቶችና ከማህበረሰቡ ጋር በሚያደርገው የቅድመ ወንጀል መከላከል ስራ ከዚህ በፊት ይፈጸሙ የነበሩ የተለያዩ ወንጀሎች መቀነሳቸውንና በአካባቢያቸው ላይ ለውጥ መምጣቱን ነዋሪዎች ይናገራሉ። በዚህ አካባቢ ቀደም ሲል ያው ሀንግ ሰራ ነበረ፣ ወንጀል በብዛት ይፈጸም ነበረ። ድልድይ አካባቢ ወንዝ አካባቢ ስለሆነ በጣም አስቸጋሪ ነበረና በፊቱና ያሁኑ አንድ አይደለም። አሁን ፖሊስ በቅርበት እየሰራ ነው፣ ስንናገር ይደርሳል። አካባቢውን በስነ ስርዓት እየጠበቀ ስለሆነ የበፊቱና ያሁኑ በጣም ልዩነት አለው። ስለዚህ ፖሊስ ከህዝቡ ጋር ተቀናጅቶ ያው ህዝቡ ሰላም ነው የምጠብቀው፣ ያው የሰላም ዘብ እንደመሆኑ መጠን
هزبون بس نسراتو يتبكنو في تميل فتو ما بدانيا ورفع لما تسالي مكيناوج كاچينو سيدو مكينا لجي تنتلتلو شراك خلاو لا يوردالو اهل خلاو لا يوردالو يدي داينا نگرو جي فتامو نبرو አሁን ግን በርግጥ የዚህ አይነት ሁኔታ ከቅርብ ጊዜ ወዲህ አይታየም ተበቃ በደም በየተደረገለት እንዳለ ነው እንግዲህ መቅረቱ የሚያስገነዝበው ከመኪና ላይ በቃ ስርቆት ሁሉ ነበር አሁን እኔ ምራሴ መኪና ላይ አላሳብ ነው መኪናና ቁሜ ቤተ ገብቼ ምን በየመመለሰው የዚህ አይነት ችግር የለብንም አሁን ላይ በጣም ጥሩ ነው ደስ የሚል ሁኔታ ላይ ነው ያለው ያካባቢ ተበቃ የተለያዩ ነገሮች ቻላሉ ወንጀልን በመከላከል ደረጃ ደግሞ ምንም አይነት ኮሽታ የለም ደስ የሚልክ ምሽት ነው እኔ አሁን እዚህ አካባቢ ነው የምሰራው ህልበረንዳ አካባቢ ነው ያደግኩት ምሽት አምሽቼ ነው የምሰራው ደስ ምንም በቃ ለፍራቻ ደስ በሚሉ ነው አምሽቼ እስከ 4 ሰዓት 4 ቀንም ሙሉ ለሙሉ ነው ያለው ነገር ጥሩ ነው በቀኑም ሆነ በምሽቱ ክፍለ ጊዜ የጸጥታ ስጋት ባለባቸው ቦታዎች ላይ ከጸጥታይሉ ጋር ተቀናጅተው እገዛ በመስጠትና ሊፈጸሙ የሚችሉ ወንጀሎችን በማክሸፍ ረገድ ከፍተኛ ሚና እንዳላቸው የቅጥር ጥበቃዎች ገልጸዋል ከፖሊስ ጋር ተቀናይተን በኃይለኛ ስራ ምንሰራው ሺፍት በመቀያየር ማታ ዳር ላይ በመሆነታት ከሺፍት አላፊዎች ጋር ቅንጅት ምድብ እየያዝን የተለያየ ቦታዎችን የወንጀመን ሲሆኑትን ቦታዎች እያጠና ከፖሊስ ጋር በጋራጅ እየሰራ ነው በአሁን ሰዓት ያ በቀጠናችን በወረዳችንም ያለውን ወንጀል በጋራ ወንጀል መንስኤ የተባሉ ቦታዎችን በሙሉ እያጠራን እየሰራን ነው በአሁን ሰዓት ከፖሊስ ጋር ከሽፍት መሪዎች ጋር በመቀናጀት ያው ያለውን ሁኔታ አሰሳይ ማድረግና ያው ጥቆማም ካለ አንድ ላይ በጋራ የመስራት ስራ እየተሰራለን የለ ስራችን በትጉ እንሰራለን እንዲሁም ደግሞ ማታ አነሱ በሚንቀሳቀሱ ሰዓት በጎ ፈቃደኞች ምናምን ሲወጡ በጋራ አንድ ላይ እንወጣለን ያው አብረውን እኛም አብሮን በመሐከላቸው ሲሆን በጣም ደስታ ይስማቸዋል እንዲሁም የሆነ ችግር ሲፈጠር ለኛ አስቀድመው ይነግሩንና እኛ ደግሞ ለፖሊሶችና ለፖሊስ ሽፍት መሪዎች በመደወል እንዲያለውን ሪሌሽን ባንድ ላይ በመቀናጀት ስራውን እንሰራለን ማለት ነው በየወረዳው አዳዲስ ፖሊስ ጣቢያዎች መከፈታቸው የቅድመ ወንጀል መከላከል ስራን ለማከናወንም ሆነ ከማህበረሰቡ ጋር በጸጥታው ስራ ላይ ይበልጥ ተሰስረን ለመፍጠር እንዲሁም የፖሊስ አገልግሎት መስጫ ማዕከላትን ለማስፋፋት ሚናቸው የጎላ መሆኑ ተጠቅሷል አንድ ወረዳ ራሱን ጣቢያ ቻለ ማለት የፖሊስ ኃይሉ ወደ ህብረተሰቡ የመቅረብ እድል በጣም እየቀረበ ስለሚመጣ አንደኛ ወንጀል ለመከላከል የሚኖረው ድርሻ በጣም ሰፊ ነው ስለዚህ ከዚህ አንፃር ጣቢያዎች በየወረዳው እየተቋቋመ በሚሄዱ ቁጥር አሁን ካለን የቆዳ ስፋት አኳያ የወንጀሉን ቁጥር እየጨቆነ ነው የምንመጣው ስለዚህ አሁን ቀጣይ ጣቢያዎች ተጠንተዋል ቦታም የተገኘባቸው አሉ ስራም እንዲጀምሩ የተለያዩ እንትኖችን የመምሪያ ማኔጅመንት ያደረገ ያለው ነገር አለ ያ ተጠናክሮ ከቀጠለ ደግሞ እነዚህ የወንጀል ድርጊቶች በየአቅራቢያ ፖሊስ ስለሚኖር እየጠፉ የሚሄድበትና ያለው መዝባይ ሰራዊትም የሰላም ሰራዊቱም በጎ ፈቃደኛው በቅርበት በዛ ቦታ ላይ ስተረነፍና አሁን 3 ወር ዳባንዶ ድረስ እንጠረነፍ አንድ አይደለም ስለዚህ የበለጠ የወንጀል መከላከል አቅማችን ያሰፋዋል ብለን እንጠብቃለን አንድ ወንጀል የሚፈጸም ሰውኮ ዝም ብሎ በስሜት ተነስተው ወንጀል አይፈጸምም አካባቢውን አይቶ አጥንቶ ወንጀል በፈጽም ሚዘኝ ሚከላከለኝ ኃይል አለ ወይ ብሎ አስቦና እንትን ብሎ ነው የሚነሱ አሁን ስለዚህ አሁን ፖሊስ እዚህ ጣቢያ አካባቢ በመኖሩ ፖሊስ ራሱ ይደም ብልብሱን ለብሶ ካይ አንድ ወንጀል ይፈጽመቻ ፈለገ ሰው ወዳውን ሐሳቡን ይለውጣል ምክንያቱም ይያዛሉ አመልጣለ አጠገቤ ፖሊስ አለ ብሎ ስለሚፈራ በአካባቢ መታየቱ ወንጀሉን ለመቀነስ ምክንያት ሆኗል ብየ ነው በበኩሌ እንትን መለው ቀደም ሲል የሰላም አደረጃጀቶችና በጎ ፈቃደኞች በተለይ በመሽቱ ክፍለ ጊዜ አካባቢያቸውን ወጥተው ከመጠበቅ አቋያ የተቀዛቀዘ ቢመስልም አሁን ላይ የነቃ ተሳትፎ እያደረጉ እንደሆነና ከፖሊስ ያልተናነሰ ስራ እየሰሩ እንደሚገኙ ተገልጿል በተለይ ቀደም ሲል የህዝብ እንቅስቃሴዎች አካባቢ ላይ መሃል ላይ ትንሽ ወደ ኋላ የሆነበት ሁኔታ ነበር ማህበረሰቡ በሌሊትም በቀንም ሌሊቱም ሙሉ ማለት ይቻላል ማይወጣ ማህበረሰብ ጭምቅጣት ጭምር እየጣሉ ጭምር ነው ሲያሰሩ የነበሩት ለቅጥር ጥበቃው ድጋፍ ያደርጋል በሚል አቅም የሌላቸው ሰዎች ጭምር አብረው እየተሳተፉ ወጣቱ አካባቢ ላይ እየተሻለ እንቅስቃሴ ነው ህዝባዊ ሰራዊት ወይንም የበጎ ፈቃደኛ ስራ ምንለው በርካታ ሰልጥነን በርካታ ወደ ተግባር ከገባ በኋላ ያው በተወሰነ ብጅታ ወደ ቤቱ ገብቶ የነበረበት የተቀሳቀሰበት ሁኔታ ነበረ ያንን መድረክ በመፍጠር ካስተዳደሩ ጋር ቤት ለቤት ራስ ኦፊሰሩ ዞሮ በማነጋገር ህብረተሰቡ ጸጥታውን ማስከበር ለማንም የማይሰጠው ኃላፊነት መሆኑን በጸጥታው ዙሪያ ላይ ግን የአካባቢውን ጸጥታ መጠበቅ ለህብረተሰቡ የራሱ መሆኑን አስረድተን አስተዳደሩም ፖሊስም አንድ አይነት ግንዛቤ ፈጥረን በሁሉም ቦታ ላይ ያለው ህብረተሰብ በማንቀሳቀስ አሁን በሰለፍናቸው በዓላቶች በጣም የተሻለ የህዝብ ንቅናቄ ተሰርቶ እንደ በሬቻውም በመስቀሉም እንደዚሁም ከዘመን መለወጫም በነበሩ በዓላቶች የተሻለ የህዝብ አድራጅት ፈጥረን አሁንም ባለው ሁኔታ ላይ በማንኛውም ሰዓት ላይ
ፈለግነው ቦታ ላይ ፍተሻም ሲኖር ህዝባዊ ሰራዊቱም ሌላውም አብሮ ነው የሚፈትሹ። አሁን እየሰሩት ያለውን ውጤታማ ስራ በማስቀጠልና ለወንጀል ስጋት የሆኑ ቦታዎችን በመለየት እንዲሁም ህዝቡ የጸጥታው ባለቤት እንዲሆን በማድረግ በቀጣይ ትኩረት ተሰጥቶ እንደሚሰራ ኃላፊዎቹ ተናግረዋል። ለሁሉም ተደራሽ የማድረጉን ስራ ማስቀጠል እንዳለብን ነው። ወጣቶች ያው አሁን የጀመሩትን የማታ ጥበቃ አጠናክረው ሰፈራቸውን እንዲጠብቁ ወንጀል ጠል ማህበረሰብ እንዲፈጠር የማድረግ ስራ መስራት ሌላ ነዚህ አዋቂ ድርጊት ናቸው ብለን አመንላቸው ሻቤ ቁማርቤት አስቤት የተለያዩ ነገሮች እነሱ ተመልሰው እንዳይመጡ እርምጃ የመወሰድና አስተካክለን እነዚህ ነገሮች የጸዳ የማድረግ ስራዎች ለመስራት ነው። ሌላው ደግሞ ያው ቀጥር ተበቃ ነው ከዚህ የበለጠ አጠናክሮ ህዝቡ እንዲቀጥርና ቁጥሩንም ለመጨመር አሁን ደግሞ ያልተገነቡ ቢሮዎች ያው ዋናው ትልቅ አገልግሎት ያገኘባቸው ስለሆነ ያልተገነቡትን እንዲገነቡ ማዕከላት የማድረጉን ስራ እንደምንሰራ ነው። በምንም ምክንያት ህዝቡ በወንጀል ስጋት መግባት እንደሌለበትና ከስጋት የጸዳ ማህበረሰብ ሆኖ የተሻለ ስራ እንዲሰራ የማድረጉን ስራ አጠናክረን እንደምንቀጥል ነው። በሁሉም ስራዎች መንግስት በሚያወርዳቸው በልማት ስራዎችም በወንጀል መከላከል ስራም በተለያዩ ስራዎች ያው እጃችን አስገብተን ከህዝቡ ጋር በጋራ ሆነን ለመስራት ያው ዝግጅት ላይ ነው ያለነው ማለት ነው። አሁን በዚህ በ2015 ሩብ ዓመት የተሻለ ስራ ሰርተናል። ያለውን የጸጥታ ኃይል ጥምረት በደንብ አድርገን አይተናል። ስለዚህ አሁንም ያለ ህብረተሰብ ተሳትፎ ወንጀል መከላከል አይቻልም። ስለዚህ ከዚህ የበለጠ ህዝባዊ ሰራዊታችንን ኃይል አብርተን የአጋዥ ኃይሉን ከዚህ በተረፈ አብርተን ያሉን ተቋማቶች ይበልጥ አጋዥ እንዲሆኑና ለእኛ አጋር እንዲሆኑ አብረን ሰርተን 2015 ደግሞ ከዚህ የበለጠ ወንጀል የምንከላከልበትና ህብረተሰቡ ወንጀልን ዜሮ እናደርጋለን ባይባልም በሚፈጠሩ ማህበራዊ ክርቶች ግን ከፖሊስ ጋር ሆኖ እፎይታ የሚፈጥርበትን ጊዜ እንፈጥራለን ብለን እናስባለን። ፖሊስ አስቀድሞ ወንጀልን ለመከላከልም ሆነ ለመቆጣጠር እንዲሁም የተለያዩ ወንጀል ፈጻሚ ግለሰቦችን በህግ አግባብ እንዲጠየቁ በማድረግ የህግ የበላይነትን ለማረጋገጥ ያለ ህዝብ ተሳትፎ ውጤታማ መሆን ስለማይቻል ማህበረሰቡ አካባቢውን ወጥቶ በመጠበቅ ወንጀልን መከላከል እንዳለበት መልእክት ተላልፏል። መኖር የሚቻለው ሰላም ሲኖር ነው። ስለዚህ በተለይ ደግሞ ወጣቱ ይህን ሀገር ተረካቢ ነው፣ ያው እየተተካካ የሚካሄድ ስለሆነ ስለዚህ ወጣቱ በተለይ እቺ ሀገር ነገ ራሱ እሱ የሚረከባት እሱ የሚያስተዳድራት መሆኑን ተገንዝቦ አካባቢውን ራሱን ካልባሌ ስፍራ ከሱስ ከጫት ከትጃራ ከማናቸው ሁኔታ ተሰውሮ ካለው ጸጥታ ኃይል ጋር ተባብሮ መጠበቅ አለበት። ምክንያቱም ነገ የራሱ ነችና የሰላም ስራ ለሁሉም ነው። ለባለሀብት ወይም ለድሃ ወይም ለፖሊስ ወይም ለዶክተር የምትተው አይደለም። ስለዚህ ለሁሉም ማህበረሰብ ስለሚሰጥ እሱ ላይ ታከራይ ተከራይ ሲያከራይ ማንኛውም ማህበረሰብ አሁን መዝግበናል። አሁንም ሊስት እያደረግን ያለ ነው። አንደኛ አንድ ሰው መጥቶ ሲከራይ ለምን እንደሚከራይ ከየት እንደመጣ ለምን እንደመጣ ለቀጠናው ኦፊሰር ማሳወቅ አለበት፣ ማህበረሰቡ ማሳወቅ አለበት። ኮፒ አድርጎ መታወቂያውንም ጭምር ማስያዝ አለበት። ደባለም ይሁን ሶስት አራት ይሁኑ አንድ ይሁን ለምን እንደመጡም ማረጋገጥ የቀጠናው ኦፊሰር ጋር ተጣምሮ በዛ ልክ መስራት አለበት። ከዛ ውጭ ሁሉም ማህበረሰብ ከቤቱ ያለ ወጣቶች አሉ። ምናልባት በስራ የተለያየ ስራ ላይ ተጠምደው የሚውሉ ወጣቶች ሊኖሩ ይችላሉ። እነዚህን አጣጥሞ ማህበረሰቡ አቀፍ ፖሊስ ጋር በጋራ ሆነው ወጥተው እንዲጠብቁ አካባቢው ያለ ማህበረሰብ ጋር ማህበረሰብ ፖሊስ ጋር መረጃ እየተሰጣጡ በዛ ልክ ስራው እንዲሰራ እንዲሳለጥ ማድረግ አለባቸው። ከዛ ውጭ ወንጀል ሊፈጽም የሚችለው አንድ ወንጀለኛ ከማህበረሰብ ውስጥ ነው ያለው፣ ፈጽሞ የሚገባው ወደ ማህበረሰቡ ነው። ስለዚህ ማህበረሰብ ለማህበረሰብ አቀፍ ፖሊስ አገልግሎት ብቻ ሳይሆን ለምርመራውም ድጋፍ እንዲሰጥ እነዚህ ወንጀል ፈጻሚዎች አሳልፎ በመስጠት እነዚህ ፈጽሞ ሲገቡ ነገ የሚጎዱትም እዛ ያለው ማህበረሰብ ስለሆነ ከማህበረሰቡ እይታ ውጭ ስላልሆነ እነዚህ ነገሮች አሳልፎ መስጠት አለባቸው። ወጣቱ ትውልድ ከአሽሽ ከአደገኛ ሁኔታዎች ተመልሶ በጸጥታ ስራ ላይ በደንብ መሳተፍ አለበት ህዝቡ። ስለዚህ ራሱን ይጠብቅ። ፖሊስ ብቻ መጠበቅ የለብንም እኛ አጋር መሆን ነው ያለብንና እነዚህ ነገሮችን በጣም ህብረተሰቡ መልመድ አለበት። ህዝቡ ከኛ አጋር ሆኖ ይህንን አሁን እያደረገ ያለውን አስተዋጽኦ የበለጠ አጠናክሮ መቀጠል እንዳለበት፣ አገር ሰላም ካልሆነች ማንኛውንም ሁኔታ መቆጣጠር ስለማይቻል ለሰላም ዋጋ ሰጥተን ሁላችንም ፖሊስና ህዝብ አንድ ሆኖ እጅና ጓንት ሆኖ በጋራ ሆነን አሁን የተጀመረውን ድጋፍ አጠናክሮ ወጣቱም ነዋሪው ህብረተሰብ እንዲያግዘንና በጋራ ሆነን ተሳስረን መስራት እንዳለብን
ማልክቴን አስተላልፋለሁ። ባልነንበት ሁኔታ አንቀጥ ወንጀልን በጋራ እንከላከል ያለው ነገር መልካም ነው። እንድት ለራሱም ለአካባቢውም ነክቶ የሚጠብቅ ወጣት ነው። እኛው ቀንም ሆነ ማታ በሰላም ሰርተን ውለን እንገባለን። አገራችንን ሰላም ያደርግልን። ፕሮግራሙ በርካታ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። ፖሊስ በሚያከናውነው ተግባር እንግዲህ የማህበረሰቡ ድርሻ ከፍተኛ መሆኑን ያመለከተ ፕሮግራም እንደሆነም እናምናለን። አሁን ምን ሸጋገረው ወደ ዜናዎቻችን ነው። ኢንስፔክተር ተዘራ አብሽር ዜናዎቹን እየመራ ከእናንተ ጋር ቆይታ ሊያደርግ እየጠበቀን ነው። ወደዚያው እንሂድ። ችግር ፈቺ ነው የምደርስ ከማኛ ድልጋይ የአዲስ ፖሊስ በልማቱ መስ አጋሪ ሆንኩኝ ከህዝቦ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ፖሊስ ዜናዎቻችን ጋር ኢንስፔክተር ተዘራ አብሽር ነኝ። አብራችሁን ቆዩ። የፍትህ ሚኒስቴርና የአዲስ አበባ ፖሊስ በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። ዘገባው የኢንስፔክተር መቤት አብታሙ ነው። ተጨማሪ አላት። የስምምነት ፊርማው የተከናወነው ህዳር 1 ቀን 2015 ዓ.ም ተመረጠ በፍትህ ሚኒስቴር መሰብሰቢያ አዳራሽ ሲሆን የፍትህ ሚኒስቴር ዴታ አቶ አለማንታ አግደው ስምምነቱን አስመልክቶ እንደተናገሩት ወንጀልን አስቀድሞ ከመከላከልና ወንጀል ፈጻሚዎችን አሳልፎ ከመስጠት አንጻር አብሮ መስራትና ለህብረተሰቡ የንቃተ ህግ ግንዛቤ ማስጨበጫ ትምህርቶችን ለመስጠት የመግባቢያ ሰነዱን መፈራረም የሚኖረው ጠቀሜታ ከፍተኛ እንደሆነ ገልጸዋል። አስቀድሞ ወንጀልን መከላከል እንዳይፈጸም መስራት በጣም አዋጪ ተብሎ የሚወሰድ ነው። በዚህ ረገድ አንደኛው ኮምፖነንት ብለን እንወስደው የዜጎችን የህግ ንቃተ ህሊና የማሳደግ ስራ ነው። የአዲስ አበባ ፖሊስ ኮሚሽነር ጌቶ አርጋው የስምምነት ሰነዱን ከተፈራረሙ በኋላ በአዲስ አበባ ፖሊስ የማህበረሰብ አቀፍ የፖሊስ አገልግሎት በ11ም ክፍለ ከተማና በ833 ቀጠናዎች ባሉ አካባቢዎች ይህ የስምምነት ሰነዱ ተግባራዊ እንደሚሆን የገለጹ ሲሆን ህብረተሰቡን ባሳተፈ መልኩ ለወንጀል መከላከል ስራ ከፍተኛ ጠቀሜታ እንዳለውም ተናግረዋል። የዚህ ስምምነት ዋና ትኩረት ያደረግነው ወንጀልን በእጅጉ መቀነስ የሚያስችለው ህብረተሰቡ ስለወንጀል ጉዳይ ላይ ተገቢ ግንዛቤ ሲኖረው ነው። ስለዚህ በዚህ ጉዳይ ላይ በወንጀል ህጉ ላይ የተቀመጡ ጉዳዮች ላይ ህብረተሰቡን ተደራሽ የሆነ ግንዛቤ ማስጨበጥ ስራ የሚያስችል የስምምነት ፊርማ ነው። የፍትህ ሚኒስቴር በዚህ መንገድ ይሄ ጉዳይ የኔም ጉዳይ ነው፣ በጋራ መስራት አለብን፣ በዚህ ጉዳይ ላይ ከወንጀል ጋር በተያያዘ ጉዳይ ላይ ግንዛቤ በማስጨበጥ ህብረተሰቡን በማሳተፍ ወንጀልን መከላከልና ስጋት ወደማይሆንበት ደረጃ ለማድረስ የአጠቃላይ ከተማችን የህብረተሰብ የዕለት ተዕለት እንቅስቃሴ ላይ አሉታዊ ተጽዕኖ እንዳይኖረው ለማድረግ ትልቅ ሚና ያለው አድርጌ ነው መወስደው። ከፌዴራል ማረሚያ ቤቶች ኮሚሽን፣ ከጤና ጥበቃ ሚኒስቴር፣ ከሰነዶች ማረጋገጫና ምዝገባ ኤጀንሲና ከህግ ትምህርት ቤቶች ማህበራት ጋር በጋራ መስራት በሚችሉባቸው ጉዳዮች ላይ የጋራ መግባቢያ ሰነድ ተፈራርመዋል። የአዲስ አበባ ፖሊስ በሰላምና ጸጥታ ዙሪያ ከከተማው ሰላምና ጸጥታ ቢሮና ከነዋሪዎች ጋር ውይይት አደረገ። ኮንስታብል ፍጹም በቀለ ተጨማሪ ዘገባ አለው። ውይይቱ የተካሄደው በአዲስ አበባ ከተማ አስተዳደር የመሰብሰቢያ አዳራሽ ውስጥ ነው። በውይይቱ ላይ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮና የፖሊስ አመራርና አባላት ተገኝተዋል። በውይይቱ መክፈቻ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ እንደገለጹት አሁን ላይ በተገኘው የሰላም ድል ሳንዘናጋ ወንጀሎችን በመከላከሉ ረገድ ከፖሊስ ጋር በመቀናጀት መስራት እንደሚገባ ገልጸዋል። ከዚህ ቀደም ለነበሩን የጸጥታ አጠባበቅ ስራዎቻችን ላይ የከተማችን ነዋሪ ሚና ሰፊ ነበር። ስለዚህ እሱ ሚናውን ከጸጥታ መዋቅሩ ጋር ትስስር ቅንጅት መፍጠሩ አሁንም በቀጣይ መቀጠል ካልቻለ ያዝ ለቀቅና የሰሞናዊ ጉዳይ ሆኖ መቀጠል የለበትም። የሰላም አጠባበቅ ሂደታችን በተለይ የማህበረሰቡን ያሳተፈ የሰላም አጠባበቅ ስራዎቻችን
በሃሎነው መከተል አለባቸው በውይይቱ ላይ ከተሳታፊዎች በርካታ ጥያቄዎች የተነሱ ሲሆን አልፎ አልፎ የሚስተዋሉ የወንጀል ድርጊቶችን በመከላከሉ ረገድ ህብረተሰቡ የራሱን አስተዋጽኦ በማድረግ በመዲናዋ ላይ የሚስተዋሉ ወንጀሎችን መከላከል እንደሚቻል የገለጹት የአዲስ አበባ ፖሊስ የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር ፋሲካ ፋንታው የአዲስ አበባ ፖሊስ ለእናት ሀገሩ ጥሪ ምላሽ ለመስጠት ወደ ግንባር የሄዱ በመኖራቸው በቀጣይ በቂ ኃይል በመመደብ ሰፊ ስራ እንደሚሰራ ገልጸዋል። በየክፍለ ከተማው ከየስራ ክፍሉ ሁሉ ተመርጦ ከትራፊክ ቁጥጥር መምሪያ ከወንጀል መከላከል ከምርመራ ላይ ከተለያዩ መከላከል ተግባር ላይ የተሰማሩ አባላትን በሙሉ ወደ ግንባር ልከናል። ያው የግንባሩ ሁኔታ አሁን ጥሩ ደረጃ ላይ ስለሚገኝ መንግስት የሚሰጠውን አቅጣጫ አይተን የኃይል ማሟላቱ ነገር የሚሰራ ነው የሚሆነው። አንዳንድ ያነጋገርናቸው የውይይቱ ተሳታፊ ነዋሪዎች ከአዲስ ፖሊስ ጋር በነበራቸው ቆይታ በተገኘው የሰላም ድር ሳይዘናጉ ህብረተሰቡ የአካባቢውን ሰላም ከወንጀለኞችና ከጸረ ሰላም ኃይሎች ሊጠብቅ እንደሚገባ አሳስበዋል። ሰላማችን በአንጻርነት የተሻለ ነው። ይሄ አንጻርነት ግን በተጠናከረ መልኩ ቀጥሎ ሰላማችን የተሻለና እቺ ሀገር የሰላም ሀገር እንድትሆን ሁላችንም ከፖሊስ ጋር ሆነን መስራት አለብን። ተቀናይቶ በመስራት ደረቅ ወንጀሎችንም ሌሎችንም ብዙ ነገሮችን ስንሰራ መተናል። ምናልባት ምንድነው የተወሰነ መቀዛቀዙ አለ። መቀዛቀዝ የሌለበት ነው፣ ወደፊት ቀጣይ መሆን አለበት። የከተማችንን ብሎም የሀገራችንን ሰላምና ጸጥታ ለማረጋጋት በቅንጅት ሲሰራ የነበረውን ስራ አጠናክሮ መቀጠል እንደሚገባ በቂርቆስ ክፍለ ከተማ በተካሄደ ውይይት ላይ ተገለጸ። ዘገባው የምክትል ሳጅን አባበል ከበደ ነው። ተጨማሪ አላት። በክፍለ ከተማው ከሚገኙ የሰላም ሰራዊት የሰላምና ጸጥታ አባላት እንዲሁም ከዚህ በፊት ከፖሊስ ጋር ባንድነትና በኔነት ስሜት የተሰሩ ስራዎች አመርቂና የበለይ የሚያስብል ናቸው። በተለይ ፖሊስ ቁርጠኝነቱን ያሳየበት ጊዜ እንደነበር የክፍለ ከተማው አስተዳደር ሰላምና ጸጥታ ቢሮ ኃላፊ አቶ ታዬ ሸፈራው ገልጸዋል። አጠቃላይ ቂርቆስ ላይ ያሉ የአዲስ አበባ ፖሊስ አባላት ሺፍት አጥፈው ቤታቸውን ትተው ኑሯቸውን ትተው ከኛ ጋራ የአዲስ አበባ ሰላም እንዲረጋጋ በተለይ ኢነር ሲቲ የሆነችው መሃል የሆነችው ቂርቆስ ሰላሟ የተጠበቀ ክፍለ ከተማ እንድትሆን ያደረጉ እኛም ለዚህ ላደረጋችሁ ተአስተዋጽኦ በቂርቆስ ክፍለ ከተማ አስተዳደር ስም እናመሰግናችኋለን። ተመሰግናላችሁ። በቦታው ከተገኙት መሐከል አቶ ቢላል ሙሄና አቶ ወረታው አበራ እንደተናገሩት የከተማችንን ሰላም ብሎም የሀገራችንን ደህንነት ለማረጋጋት ለተወሰነ አካል የሚተው ባለመሆኑ ሁሌም በአንድነትና በቅንጅት ተናቦ ሲሰራ ውድቀትን ሳይሆን ጥንካሬን የሚያመጣ በመሆኑ ተጠናክሮ መቀጠል እንዳለበት ተናግረዋል። በየጊዜው የከተማ አስተዳደር ለሰላም ትኩረት ሰጥቶ በጋራ እንድንሰራ በውስንነት እንዳይቀር መጠናከሩ እኔ ጥንካሬ ነው ማየው። ጥምር የሆነ ስራ ነው። ስለዚህ አንዱ ለአንዱ በግልምጫ የሚያየው ሳይሆን በጋራ የምንሰራው ስራ ስለሆነ ሀገር ማለት በጋራ ነው። አንድ ላይ ስንቆም ነው፣ በጋራ ስንሰራ ነው። በጋራ መተማማት ሳይሆን አንድ ላይ መቆም ነው ሀገር የሚያስጠብቀውና በዚህ ልክ ነው ምረዳው ማለት ነው። የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ሆኖት ምክትል ኢንስፔክተር እንድሪስ ማሜው አንዳንድ ጊዜ ሀገሪቱ ችግር ውስጥ በምትገባበት ጊዜ የታየው አንድነት ጊዜያዊ ሳይሆን ለቀጣይም ተጠናክሮ መቀጠል እንዳለበትና ለሰላም አብሮ መስራት ለሀገር ከፍተኛ ጠቀሜታ አለው ብለዋል። ይሄ ህዝባዊ ሰራዊት ለዛ በሀገራችን ላይ በነበረው የጸጥታ ችግር ላይ ቀን ሌት ደከመ ሳይል ያለምንም ክፍያ ከፖሊስ ጋር በመሆን ጥቆማ በመስጠት መረጃ በመስጠት ገዛ ሲያደርጉበት የነበረ ሁኔታ ነው የነበረው። አሁንም ሀገራችን እጅግ ሰላም እየተረጋገጠ በሚሄድበት ወቅት በርካታ በየመንደሩ በየሰፈሩ የሚኖሩ ህገወጥ ተግባራት ከማህበረሰቡ ባህል እምነት ያፈነገጡ ተግባራቶችንም ጭምር ለመቆጣጠር የሚያግዝ ነው። ስለዚህ በመንደር በብሎክ በቀጠና ተደራጅቶ አካባቢውን ሲጠብቅ በከተማችን የሚታዩ የቅሚያ የተለያዩ የደረቅ ወንጀሎችን ለመከላከል ያስችለናል ማለት ነው። ፎቶ ለመነሳት ገብቶ ካሜራ የሰረቀው ግለሰብ እጅ ከፍንጅ መያዙንና ምርመራ በማስፋት ሌሎች 3 ግብረአበሮቹ በቁጥጥር ስር መዋላቸውን ፖሊስ ገለጸ። ዋና ሳጅን ዘላለም አበበ።
ተጠርጣሪው ወንጀሉን የፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 8 መሳለሚያ አካባቢ ነው። ግለሰቡ ፎቶ ተነስተው ከሄደ በኋላ እንደገና በመመለስ የሰራተኞቹን መዘናጋት አይቶ ከ280 ሺ ብር በላይ የሚገመት ካሜራ ሰርቆ ለማምለጥ ሲሞክር በፎቶ ሰራተኞቹና በአካባቢው ማህበረሰብ ሊያዝ መቻሉን በፎቶ ቤት ውስጥ ተቀጥረው የሚሰሩት አቶ ዳግም ሙልጌታ ተናግረዋል። በጀመረ ገብቶ ፎቶ ተነስተ ካሜራውን አይቶ ወጥቷል። ከዛ ከመኪናው ስቁጭ ብሎ ከተወሰነ ደቂቃ በኋላ ልጁ ልክ ስገባኔ ካሜራውን አንስቶት ቦርሳው ውስጥ ልክ ሊያስገባ ሲል ልጁ ደርሶበታል። በዛ ሰዓት ልጁ ሊያመልጥ ነው አወጣጡ። ካሜራውንና ቦርሳውን እዛው አስቀምጦት ቦርሳው ላይ አስቀምጦት ልጁ ልክ ሲወጣ በር ላይ ነው ያዘው። ከዛ በኋላ ነው ደረስኩ ያዝ ነው እዚህ ጋር በዛው ፖሊስ ጣቢያ ይዘነው ሄድ። የመሳለሚያ አካባቢ ፖሊስ ጣቢያ የወንጀል መርማሪ ረዳት ሳጅን ደስታው ካሳውን እንደገለጹት በተያዘው ተጠርጣሪ ላይ ምርመራ በማስፋት ሌሎች 3 ግለሰቦች መያዛቸውንና ልዩ ልዩ ዘዴዎችን በመጠቀም በሰሌዳ ቁጥር ኮድ 3B00720 አዲስ አበባ ኮሮላ በሆነ የቤት መኪና በተለያዩ አካባቢዎች እየተንቀሳቀሱ ፎቶ ለመነሳት በማስመሰል ፎቶ ቤት በመግባት ካሜራዎችን ሲሰርቁ እንደነበረ አስረድተዋል። መጀመሪያ ላይ እጅ ካፍን የተያዘው አንድ ግለሰብ ሲንስ ከዛ በኋላ በክትትል ፖሊሶችና በመርማራ አሰፍተንኛ ሌሎች ግለሰቦችን ተደጋጋሚ መሰል ወንጀሎችን ሲፈጽሙ እንደነበሩና ሌሎች ክፍለ ከተሞችም ጭምር ተፈልጊ እንደሆኑ እየደረስንበት ሁኔታ አለ። ካሜራ ቤቶች ይጋባሉ ፎቶ እንደሚነሱ ሆኖ ነው ካሜራ ቤት ፎቶ ቤት የሚጋቡት። ከዛ ፎቶውን ከተነሱ በኋላ ሁለቱ ነው በመግባት አንደኛው ፎቶ አንሽዋን ወይ ደግሞ ካሜራማኑን የማዳናበር ስራ ነው የሚሰራው። ሌላኛው ደግሞ እዛ ያለውን ካሜራውን ፎቶ ማንሻ ካሜራውን ይዞ በሻንጣ በማድረግ ይዞ በመኪና ነበር ሲሰወሩ የነበሩት ማለት ነው። በአራቱም ተጠርጣሪዎች ላይ አስፈላጊው ምርመራ እየተጣራባቸው መሆኑን የጠቀሱት ረዳት ሳጅን ደስታው ካሳሁን ወንጀለኞች ተገቢውን ቅጣት እንዲያገኙ ማህበረሰቡ ለፖሊስ የሚያደርገውን ትብብር አጠናክሮ መቀጠል አለበት ብለዋል። ህብረተሰቡ ተሳትፎ ያው አሪፍ ነው። ለፖሊስ ሊያስይዙት የሚቻሉት ህብረተሰቦቹ ናቸው። እዛው አካባቢ ያሉ ሊስትሮች ለፖሊስም እንደዚህ አይነት መረጃ በመስጠት ተጠርጣሪዎቹም ሊያዙ እንዲችሉ ያደረጉት ማለት ነው። እና ፖሊስና ህብረተሰብ ባንድ ሆኖ ሲሰራ ነው ወንጀሎችን ሙሉ በሙሉ መከላከል የምንችለው። እና ህብረተሰቡ እንደዚህ አይነት ወንጀሎች ሲፈጸሙ ለፖሊስ ማመልከት መቻል አለባቸው የሚል አሳብ አለኝ። እሱን ነው ለማስተላለፍ የምፈልገው። በሁለት ታዳጊ ልጆቹ ላይ ለአራት አመታት ያህል ያስገድዶ መድፈር ወንጀል ሲፈጽም የነበረው ወላጅ አባት ተይዞ ክስ ተመሰረተበት። ጉዳዩ በፈጣን ችሎት እየታየ እንደሚገኝም ተገልጿል። ለተጨማሪ ዘገባው ምክትል ሳጅን ፈለጉ ሻሻግሬ። ተከሳሽ ወላጅ አባት ከልጆቹ እናት ጋር በተፈጠረ አለመግባባት ተለያይተው ከሁለት ሴት ልጆቹ ጋር ይኖር ነበር። የካ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት የወንጀል መርማሪ የሆኑት ዋና ሳጅን አባው ጥጋቡ እንደገለጹት ተከሳሽ ግለሰብ ልጆቹን በፒንሳ እየቆነጠጠና ያስፈራራ ከ2010 ጀምሮ እስከ 2015 ድረስ ያስገድዶ መድፈር ጥቃት ሲፈጽምባቸው እንደቆየ ተናግረዋል። ልጆቹ የ9ና የ10 አመት የሚሆናቸው ናቸው። አሁን አብረው ባንድ ቤት ተከራይተው ነው የሚኖሩት። አባታቸው ተከራይተው ነው ባንድ ቤት የሚኖራቸው። እናታቸው ደግሞ እንግዲህ ተከራይታ ምን ብላም ሌላ ቦታ ነው እዚሁ አዲስ አበባ ሆኖ የምትኖረው ማለት ነው። ስለዚህ ከእናታቸው ጋር ብዙ ግንኙነት የላቸውም። ከአባታቸው ጋር ነው ልጆቹ የሚኖሩት። ስለዚህ እንግዲህ አባት በተለያየ ጊዜ ለመጀመሪያ ጊዜ ትልቋን የአስር አመቷን የደፈራት ስድስት አመቷ እያለ መሆኑን ታስረዳለች። ማንም በሌለበት ብቻዋን ባለችበት ነው። ከዛን ጊዜ ጀምሮ እንግዲህ አባት ይጠጣን ጠጥቶ ይገባልኝ። በዚህም የተነሳ እንግዲህ ልጆቹ ላይ እንደዚህ አይነት ጥቃት ይፈጽምባቸዋል ማለት ነው። ከዛ ባለፈ ጭናቸውንም ጭምር በፒንሳ በመቆንጠጥ ብትናገሩ ጎዳና ላይ ነው ወጣችሁ የምትኖሩት ማንም አያሳድጋችሁም እያለ እንዳይናገሩ ጭምር በፒንሳ ጭንና ጭናቸውን እየቆነጠጠ እንግዲህ ይሄን ተግባር ፈጽሞባቸዋል ማለት ነው። ተጠርጣሪን በዚሁ የካ የመጀመሪያ ደረጃ ፍርድ ቤት 5ኛ ወንጀል ችሎት አቅርበን ክሳስ መስረተን ማለት ነው። ጉዳዩ አሁን በማረሚያ ቤት ተብሎ ጉዳዩ እየተከታተለ ይገኛል ማለት ነው። በሴቶችና በህፃናት ላይ የሚፈጸመውን ጥቃት ለመከላከል ከየትኛውም መልካም ህሊና ካለው ሰው ይጠበቃልና ሁሉም የህብረተሰብ ክፍል ሊከላከለውና ሊያወግዘው የሚገባ ጸያፍ ድርጊት ነው ሲሉ ዋና ሳጅን አበባው አሳስበዋል። የትራፊክ አደጋ ለመቀነስ ባለድርሻ አካላት ፍጥነት ላይ ያተኮረ ስራ መስራት እንዳለባቸው ተገለጸ። ዓለም አቀፉ ብሉምበርግ ኢኒሼቲቭ የፍጥነት ወሰንን መነሻ አድርጎ ለባለድርሻ አካላት ስልጠና ሰጥቷል። ኮንስታብል መልካሙ ዜና።
የባለ ድርሻ አካላት ስልጠናው የተሰጠው በኤሊሊ ኢንተርናሽናል ሆቴል ሲሆን የትራፊክ አደጋን ለመከላከል የተሽከርካሪ ፍጥነት ወሰን ላይ ያተኮረ ስራ መስራት እንደሚገባ ተገልጿል። ተቋሙ ከዚህ ቀደም የትራፊክ አደጋን ለመከላከል የተለያዩ ተግባራትን እንደሚከውንና ከሰሞኑ ደግሞ ለተለያዩ ባለ ድርሻ አካላት ጥሪ በማድረግ መድረኮችን በማዘጋጀት በተለይም በመንገድ ደህንነት ዙሪያ የሚዲያዎች አዘጋግብና የተሽከርካሪ የፍጥነት ወሰንን በተመለከተ መምከራቸውን በብሉምበርግ ኢኒሼቲቭ የመንገድ ደህንነት የኮሙኒኬሽን ባለሙያ አቶ እያየህ ደርጀው አስረድተዋል። አስቀድሞ ዋናዋና የሚባሉ የከተማና የፌደራል ባለድርሻ አካላት ግንዛቤው እንዲኖራቸው ግባቶችም ካሉ እንዳየኸው የተሰሩ ፕሮዳክሽኖችን አሳይተን ነበርና ግባቶችን የመሰብሰብ ምናልባትም የራሳቸው የሆነ ሚዲያ አስላላቸው እሱንም የዚህ አካል የማድረግና በአጠቃላይ በትብብርና በቅንጅት ለመስራት ታስቦ የተዘጋጀ የቅድመ ማብሰሪያ ፕሮግራም ነው። ባለድርሻ አካላት በአንድ መድረክ ተገናኝተው መነጋገራቸው ሁሉም ሚናውን በአግባቡ እንዲወጣ ያደርጋል ያሉት ደግሞ ያነጋገርናቸው ተሳታፊዎች ሲሆኑ ስልጠናው ለወደፊት ስራቸው አቅም እንደፈጠረላቸውና ይበል የሚያሰኝ እንደሆነ ገልጸዋል። በተለይ ከፍጥነት ወሰን ጋር ከአልኮል ቴስት ጋር ሚዲያዎች ምን መስራት አለባቸው? ከህግ አስከባሪ አካላት ከባለድርሻ አካላት ጋር እንዴት ነው ተቀናጅተው አደጋን ለመከላከል ጥረት ማድረግ አለባቸው የሚለውን ነገር ግንዛቤ ማስጨበጥ ስራ ነው መድረኩ የተዘጋጀው። እነዚህ ተቋማት ምን እየሰሩ ነው? በዚህ ላይም እንደ ተቋም ከዚህ በፊት ሲሰሩ የነበሩ ነገሮች አሉ። አሁንም አጠናክረን በመቀጠል በከተማ የፍጥነት ወሰን አሽከርካሪዎቻችን እንዲያሽከረክሩ ከደንብ መተላለፍ ጥሰት ቁጥጥሩ ጎን ለጎን ግንዛቤ የሚፈጠሩን ስራ የሚመለከታቸው ባለድርሻ አካላትም በጋራ እንዲሰሩ ያንን ነገር እንድንጠቀም የሚያሳይ መድረክ ነው። የዛሬው ስልጠና ብሉምበርግ ኢኒሼቲቭ የወሰዳቸውን የሚዲያ ግባቶች እንዴት መጠቀም እንዳለብን፣ ለህብረተሰቡ እንዴት ማድረስ እንዳለብን፣ በእነዚህ ዙሪያዎች ላይ ባለሙያዎች ምን መስራት እንዳለባቸው፣ ህብረተሰቡ ራሱን ከትራፊክ አደጋ እንዴት መጠበቅ እንዳለበት፣ በምን አግባብ አድሬስ ማድረግ እንዳለብን በእነዚህ ዙሪያዎች ላይ ነው ስልጠናው እየሰጠ ያለው። በተለያየ ጊዜ እንደዚህ አይነት ኮርሶች እንደዚህ አይነት ውይይቶች አስፈላጊ ናቸው። በተለይ በቁጥጥሩ ስራ ላይ ያሉ ሰዎች አብዛኛው በተለይ በዚህ አሁን ጠጥቶ የሚያሽከረክሩ ከፍጥነት በላይ የሚያሽከረክሩ እነሱ ላይ በተለይ ቦታዎችን በመምረጥ ቁጥጥር ማድረግና የበለጠ ኢንፎርስመንት በማድረግ ጫና በማሳደር አደጋውን ለመቀነስ የሚቻልበት ሁኔታ ነው ያለው። የትራፊክ አደጋን ለመቀነስ አሽከርካሪው፣ የቁጥጥር ባለሙያው፣ ሚዲያውና እግረኛው የድርሻውን ሊወጣ ይገባል ተብሏል። ጨለማን ተገን በማድረግ የስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ምክትል ሳጅን ደጀኔ ውልፋታ ነው የዘገበው። ዋና ሳጅን ዘላለም አበበ ዝርዝሩን ያቀርበዋል። ተከሳሽ ዘላለም ተመስገን ይባላል። የስርቆት ወንጀል የፈጸመው ጳጉሜ 3 ቀን 2014 ዓ.ም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው ለቡ አካባቢ በሌሊቱ ክፍለ ጊዜ ነው። የግል ተበዳይ ወይዘሮ ዳዊት የደገፋ እንደተናገሩት ጸበል ለመጠመቅ ሌሊት በተነሱበት ጊዜ ተከሳሽ ዘላለም ተመስገን በመስኮት ዘሎ በመግባት 4 ሞባይሎችን፣ 1 ቴሌቪዥንና 1500 ብር ሰርቆ ሊያመልጥ ሲል እንደደረሱበት ገልጸዋል። ወደ ጸበል ስንሄድ ሄደናል። ስንመጣ በራችም መስኮቱም ክፍት ነው። ሳሎን በሩ ክፍት ነው። እቺ ሞባይል የኔ ሞባይል እቺን ይዞት እንደዚህ ያረጋል ማብራቱ። አረ እዚህ ስር ሰው አለ አለች። ቋንጭ ሰው የለም ዞር በስቲ ብዬ ልገባ ስል እኔ የተመለሽ ሰው አለ ይመታሻል ብላ መለስ አረገችኝና ስናይ በቀዳዳ በር ስናይ ልጁ ጠረጴዛ ስር ተደብቋል። አወጡ ጎትቱ ጎትቴ ስናወጣ እነሱ ሲያወጡ ሁለቱ ጎትቶ ሲያወጡ 1500 ብር ከኪሱ 4 ሞባይል የልጆቹ 2 የእኔና የባለቤቴ ከኪሱ ተገኘ። ምን ሲያደርግ ነው ደግሞ ቴሌቪዥን ትልቁ ቴሌቪዥን አለ እሱን እየፈታ ነው። መፍቻ አለ የሆነ መፍቻም አለ እሱን እየፈታ ከዛ እሱም አልተፈታብኝም። ጩቤም ደግሞ ጠረጴዛ ላይ አድርጎ የልጆቹ ቦርሳ እንደዚህ ሸፍኖታል። በንፋስ ስልክ ላፍቶ ክፍለ ከተማ የለቡ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ዋና ሳጅን ኩመለ በዳዳ እንደገለጹት የግል ተበዳይ በሰጡት ጥቆማ መሰረት ተከሳሽ ዘላለም ተመስገንን በቁጥጥር ስር በመዋልና ምርመራ በማጣራት በአቃቢ ሕግ በኩል ክስ ከተመሰረተበት በኋላ
የፌደራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት ተከሳሽ ዘላለም ተመስገንን ጥፋተኛ መሆኑን አረጋግጦ በ9 ዓመት እስራት እንዲቀጣ የተወሰነበት መሆኑን ገልጸዋል። ህብረተሰቡ በተለይ በሌሊቱ ክፍለ ጊዜ የቤት ውስጥ ስርቆት እንዳይፈጸምበት ተገቢ ጥንቃቄ ሊያደርግ እንደሚገባው ዋና ሳጅን ኩመለ በዳዳ አሳስበዋል። ከመጀመሪያውኑ የግል ተበዳዮች እንደዚህ አይነት ወንጀል ሲፈጸምባቸው ስለሚችል ተጠንቶ መሆኑ ሳይጠና በድንገትም ሊገቡበት ስለሚችሉ ምናልባት የመኖሪያ ቤታቸውን ተዘጋግቶ ሲወጡ አንደኛውን ሁለት ሆኖ ይዞ ከሚሄዱ አንደኛውን ቤት ውስጥ ቢያስቀምጡና ቤታቸውን ቢያስጠብቁ የተሻለ ይሆናል። አይደለም ደግሞ ከሆነ ቤታቸውን ለሌባ በማይመች ሁኔታ አድርጎ ጥበቃውን ቢያስጠብቁና ራሳቸውን ቢጠብቁ ከመጀመሪያው ራሳቸውን ቢጠብቁ የተሻለ ይሆናል ብዬ አስባለሁ። ኤቲኤም ካርድ በመስረቅ ከ14000 ብር በላይ አውጥታ የወሰደችው ግለሰብ በ4 ዓመት ከ5 ወር ጽኑ እስራት ተቀጣች። ኮንስታብል አለም ልጅ አለም ዝርዝር አለው። ተጠርጣሪዋ የወንጀል ድርጊቱን የፈጸመችው ጳጉሜ 4 እና 5 ቀን 2014 ዓ.ም እንዲሁም ጥቅምት 1 ቀን 2015 ዓ.ም በልደታ ክፍለ ከተማ ወረዳ 7 የኢትዮጵያ ንግድ ባንክ ተክለ ሃይማኖት ቅርንጫፍ ነው። ስማቸው እንዳይገለጽና ፊታቸው እንዳይታይ የፈለጉ የግል ተበዳይ እንደገለጹት የቤት ሰራተኛቸው የኤቲኤም ካርድ ሚስጥር ቁጥራቸው ጠፍቶባቸው ልጃቸውን በስልክ ሲጠይቁ ሰምታ የኤቲኤም ካርዳቸውን ሰርቃ ገንዘባቸውን ማውጣቷን ተናግረዋል። 5400 አወጣች። ከዛ ተጠራጠርኩ ራሴ አውጥቼው ነው ወይስ ምንድን ነው ብዬ ዝም አልኩኝ። በዛ ሰዓት ኤቲኤም ይጠፍቷል። ከዛ ያው ቤት ውስጥ ይኖራል ብዬ ነበር፣ ግን ብፈልግ አጣሁት። ቀጣዩ ወር ላይ የሚመጣው የቤት ክራይ እንደሆነ ታውቃለች። ጠብቃ ልክ ሲገባ ወዲያውኑ ቀድማኝ ሄዳ እሱ አወጣችሁ ጠቅላላ በቃ 15000 ብር ከዛኛው ጋር ማለት ነው አወጣች። ስታወጣ በዛ ነው ባነንኩት። እየበረርኩ ጊዜ ባንክ ሳሳይ ተወስዷል። አሁን የተወሰደው ተባልኩኝ። የተክለ ሃይማኖት አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅና ማኑ ጸጋ ነው እንደተናገሩት ተጠርጣሪዋ በቤት ሰራተኝነት ተቀጥራ እየሰራች ባለችበት አጋጣሚ የሰማችውን የሚስጥር ቁጥር በመጠቀም ከኢትዮጵያ ንግድ ባንክ ተክለ ሃይማኖት ቅርንጫፍ 15000 ብር ያወጣች መሆኑንና ተጨማሪ ገንዘብ ለማውጣት ወደ ባንኩ በሄደችበት ወቅት በቁጥጥር ስር ውላ ምርመራ ይጠራባት መሆኑን ገልጸው ሊደረጉ ስለሚገቡ ጥንቃቄዎችም መልእክታቸውን አስተላልፈዋል። ተከሳሽ ብሩን አውጥታ ተሰውራ የራሷ መቆያ አልጋ ቤት ገብታ የኖረች እያለ ተሰውራ ከዛ ድጋሜ ብር ለማውጣት ወደ ኤቲኤም ማሽኑ ሄዳ ኤቲኤም ማሽኑ አካባቢ በግል ተበዳዮች የተያዘች በመሆኑና ምርመራውም በዚህ ሁኔታ እየተጣራ የሚኖርበት ሁኔታ ነው ያለው። በተለይ የኤቲኤም ካርድ በሚሰጥበት ሰዓት ኮድ ወይም ሚስጥር ቁጥር የሚሰጥበትን በራሱ በሚይዘው አቅጣጫ ይዞ ወይም አይምሮ ውስጥ በመያዝ እና ወረቀቱን ቀዶ መጣልና እንደዚህ አይነት ሚስጥራዊ ነገሮችን ወደማይገኙበት ቦታ ማስቀመጥና በጥንቃቄ ማስቀመጥ ነው። የአድዋ ድልድይና አካባቢው ፖሊስ ጣቢያ ለመንግስትና የግል ተቋማት የጥበቃ ሰራተኞች ስልጠና ሰጠ። ምክትል ሳጅን ፈለጉ ሻሻግሬ ዝርዝር አላት። ስልጠናው የተሰጠው በአድዋ ድልድይና አካባቢ ፖሊስ ጣቢያ ስር ለሚገኙ የመንግስትና የግል ተቋማት የጥበቃ ሰራተኞች ሲሆን ስልጠናውን ያዘጋጀውም የጣቢያው የማህበረሰብ አቀፍ ፖሊስ አገልግሎት ክፍል ነው። የካ ክፍለ ከተማ ፖሊስ መምሪያ ኃላፊ የሆኑት ረዳት ኮሚሽነር ከበደ አስፋው በስልጠናው ላይ የመክፈቻ ንግግር ያደረጉ ሲሆን በንግግራቸውም ተቋማት ጥበቃዎችን በሚቀጥሩበት ወቅት ተገቢውን ቅድመ ሁኔታዎች ማሟላት እንደሚገባና ከቅጥር በኋላም በተለያዩ መንገዶች ወንጀልን መከላከል እንደሚገባ ተናግረዋል። የአድዋ ድልድይና አካባቢ ፖሊስ ጣቢያ ኃላፊ ኮማንደር በየነ ዱሬሳና የጣቢያው የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ምክትል ኢንስፔክተር ይጎሸም ወንድም ገዘው ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹትም በተደጋጋሚ ጊዜ በተቋማት ላይ የሚፈጸሙትን ወንጀሎች ለመከላከል ከተቋማት የጥበቃ ኃላፊዎች ጋር አስፈላጊውን ትስስር በመፍጠር መደረግ ስለሚገባው ጥንቃቄ በማሳወቅ ወንጀልን መቀነስ እንደሚቻልና በዚህ ዙሪያም እየተሰራ እንደሚገኝ ተናግረዋል። ጥንቃቄ እንዲኖራቸው ምን ማድረግ እንዳለባቸው በየዕለቱ በየጊዜው ግንዛቤ መስጠቱ ጥሩ ነገር ነው። አንደኛ ነገር ቅድመ ወንጀል መከላከል ስራዎችን በዛው ልክ እያጠናከርን ነው የምንሄደው። ሁለተኛ ትስስሮችን መፍጠር ነው። አሁን እያንዳንዱ ነገር ተቋማት ላይ የሚፈጸመውን ነገር ቀድሞ አዌር ካላደረግ ነው፣ ቀድመን ይህንን ግንዛቤ ካልፈጠርንለት ሊደርሱ የሚችሉ ነገሮች ከመድረሳቸው በፊት ጥበቃው ይህንን ነገር አዌር ሆኖ ወደ ስራው ሲገባ የተሻለ ነገር ሊያመጣ ይችላል ከሚል እሳቤ ነው። ደግሞም ለውጥ ያመጣል ብለን እንገምታለን። በክልላችን ከ400 በላይ ተቋማት አሉ። አሁን ከዛ በላይ ነው። በዚህ ቢያንስ ከ600 ያላነሰ የጥበቃ ሰራተኛ ስልጠናውን
ወስዷል ማለት አሁን የሚታዩ አንዳንድ ዘረፋዎች በፋይናንስ ተቋማት አንዳንድ ውድድ በሆኑ ንብረቶች እና ድርጅቶች ባሉበት አካባቢ ላይ የሚፈጸሙ ወንጀሎች በከፍተኛ ሁኔታ እንዲቀንስ አድርገናል። የስልጠናው ተሳታፊዎች በበኩላቸው የተለያየ ጥበቃ ስልቶችን ተጠቅመው የተሰጠው ንብረት በምን መልኩ መጠበቅ እንደሚያስፈልግ ግንዛቤ እንዳገኙ ገልጸዋል። የዛሬ ስልጠና ቆንጆ ነው። አንደኛ እኛ ያላወቅነውንም እንድናውቅ አርጎናል። የተቋማችንንም አጠባበቅም የተለየ ነገር ሰጥቶናል። ስላፈታታችን ስለመስተንግዶም ደመኞቻችንን እንዴት እንደምንቀበልን ስለነብረት አያያዝም በደንብ ነው ገለጻ ያደረጉልን። ከዛሬው ስልጠና ጥሩ ተመክሮ ያገኘሁት እና እኛም ባላቅማችን ይሄን ተቀብለን ለመተግበር ትልቅ ግንዛቤ አግኝተናል። በመጨረሻም የውጭ ዜና። በኢንተርፖል የተቀናጀ ዓለም አቀፍ የፖሊስ ዘመቻ በማዕከላዊና በምዕራብ አፍሪካ በህገወጥ የጦር መሳሪያ እንቅስቃሴ 120 ሰዎች በቁጥጥር ስር መዋላቸው ተገለጸ። ከኢንተርፖል ድረገጽ የተገኘውን መረጃ ምክትል ሳጅን ጤናው ፈጠነ እንደሚከተለው አዘጋጅቶታል። በዘመቻው የጦር መሳሪያዎች፣ ወርቅ፣ አደንዛዥ እጾች፣ ግዜ ያለፈባቸው መድኃኒቶች፣ የዱር እንስሳት ምርቶችና ጥሬ ገንዘቦች ተይዟል። ኦፕሬሽኑ 520 የሚሆኑ የህግ አስከባሪ ባለስልጣናትን ያካተተ ሲሆን በ8 የአፍሪካ ሀገራት በቡርኪና ፋሶ፣ በመካከለኛው አፍሪካ ሪፐብሊክ ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ጊኒ፣ ማሊ፣ ሞሪታኒያና ኒጀር ላይ ያነጣጠረ ነበር። ከ20000 በላይ ፍተሻዎች በኢንተርፖል ዓለም አቀፍ የመረጃ ቋቶች ላይ ተካሂደዋል። በዚህም 480 ሽጉጦችና 42 ከጦር መሳሪያ ወንጀሎች ጋር የተሳሰሩ መሳሪያዎች በቁጥጥር ስር ውለዋል። በተጨማሪም 14 የተደራጁ የወንጀል መረቦች ተለይቶ ፈርሰዋል። በተጨማሪም 6000 የሚጠጉ የጦር መሳሪያዎች፣ ጥይቶችና ፈንጂዎች፣ 101000 ዩሮ በጥሬ ገንዘብ ተይዘዋል። ከህገወጥ እቃዎች ዝውውር ጋር በተያያዘ በቁጥጥር ስር ከዋሉት መድኃኒቶች መካከል ካናቢስ፣ ኤምፌታሚን፣ ኦፒዮይድ እና ከ10000 ሊትር በላይ የኮንትሮባንድ ቤንዚን ይገኙበታል። በጊኒ ወደ 40 ቶን የሚጠጉ የመጥፋት አደጋ የተጋረጠባቸው የሻርክ ዝርያዎች የተገኙ ሲሆን የመካከለኛው አፍሪካ ሪፐብሊክ ባለስልጣናት ለአደን አዳኞች መሳሪያና ጥይቶች ያቀርባል ተብሎ የተጠረጠረውን መረብ አፍርሰዋል። በዲሞክራቲክ ሪፐብሊክ ኮንጎ 141 የዝሆን ጥርሶችም መያዛቸውን ባለስልጣናቱ አሳውቀዋል። በሳይል ክልል ሽብርተኝነትና የታጠቁ ታጣቂ ቡድኖች በህገ ወጥ የወርቅ ማውጣት፣ በጦር መሳሪያ ዝውውር፣ በአገር አቀፍ የተደራጁ ወንጀሎችና በሽብርተኝነት የገንዘብ ድጋፍ የተጠረጠሩ 85 ሰዎች ላይ ምርመራ ጀምረዋል። ከ26 ኪሎ ግራም በላይ በህገ ወጥ መንገድ የተመረተ ወርቅና 170 ኪሎ ግራም ፈንጂዎች በቁጥጥር ስር ውለዋል። የኒጀር ብሔራዊ ፖሊስ ዋና ዳይሬክተር ሶሊ ቡበከር መሰለ ኦፕሬሽን የሚጫወተውን የጋራ ደህንነት ሚና አጽንኦት ተሰጥቶትና የደህንነት ችግሮችን ለመፍታት ተጨማሪ እንዲህ አይነት ስራዎች እንዲሰሩ ጥሪ አቅርበዋል። ከዚህ አንጻር በማሊ ህገ ወጥ የወርቅ ማዕድን ማውጫ ቦታዎች ከተገኙና ከተዘጉ በኋላ በማሊና በኒጀር የአሸባሪዎች የገንዘብ ድጋፍ ላይ የሚደረገው ምርመራ በመካሄድ ላይ እንደሆነም ተገልጿል። የጸጥታ ችግር ባለበት የሳይል ክልል ውስጥ እንዲህ አይነቱን ተግባር በደስታ እቀበላለሁ ሲሉ የቡርኪና ፋሶ ብሔራዊ ፖሊስ ጄኔራል ዳይሬክተር ሮጀር አውድሪጎ ገልጸው ይህም ለዓለም አቀፍ የፖሊስ ትብብር ማጠናከሪያ ሽብርተኝነትንና ሌሎች የወንጀል አይነቶችን በመዋጋት ረገድ መሰል ኦፕሬሽን ብቸኛው የስኬት ዋስትና ነውም ብለዋል። ኢንተርፖል በአገራት መካከል ወንጀልን ለመከላከል እንደዚህ ያሉ ትስስሮችን መፍጠር ትልቅ ሚና እንዳለው የተናገሩት የኢንተርፖል ዋና ጸሐፊ ጀርገን ስቶክ አክለውም በተለያዩ የወንጀል አይነቶች መካከል ቀጣይነት ያለው ትስስር ተጠናክሮ እንደሚቀጥል ተናግረዋል። የተወደዳችሁ የአዲስ ፖሊስ ተመልካቾቻችን፣ ዜናዎቻችን እስካሁኖቹ ነበሩ። ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብሬያችሁ ቆየሁ። ቀሪ ፕሮግራሞቻችን ይቀጥላሉ። ጤና ይስጥልን። ችግር ፈቺ ነኝ ፈጥኜ ምድረስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስ አጋሬ ሆንኩኝ ከህዝቦ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም
ለእናንተ መረጃዎችንና የተለያዩ የጥንቃቄ መልእክቶችን ያስተላልፋሉ ያልናቸውን ዜናዎቻችንን ወደ እናንተ አቀረብን። አሁንም እንሽጋገረው ደግሞ ወደ ሁለተኛው ፕሮግራም ነው። የሁለተኛው ፕሮግራም እንግዲህ በተለይ የፖሊስ አገልግሎት አሰጣጥና ስነ ምግባሮች ላይ የአዲስ አበባ ፖሊስ ምን ስራዎችን ይሰራል የሚለውን የሚዳስስልን አንድ መሰናዶ ነው የሚሆነው። አዘጋጁ ምክትል ሳጅን ደጀኔ ኡልፋታ ነው። የሚያቀርብልን ደግሞ ሳጅን አዳነ ደስታ ነው። ወደዚያው እንሽጋገራለን። አብራችሁን ቆዩ። አሁንም ከተማችንና አዲስ አበባን ሰላሟን ለማስጠበቅና በአስተማማኝ ሁኔታ የዜጎቿን ደህንነት ለማረጋገጥ ፖሊስ ከህብረተሰቡ ጋር በመቀናጀት እያከናወነ ያለው ተግባር ትልቅ ለውጥ እያመጣ ይገኛል። ህብረተሰቡ በየትኛውም ጊዜ ሰላም እንዲሰማው የዜጎችን ደህንነትና ንብረት በአስተማማኝ መልኩ እንዲጠብቁ በህገ መንግስቱ ኃላፊነት የተሰጣቸው የጸጥታ አካላት ህብረተሰቡን በተገቢ መልኩ ለማገልገል የተለያዩ ተግባራትን እያከናወኑ ነው። በአግራችን የፍትህ ስርዓት እንዲሰፍን ወንጀል ከመፈጸሙ በፊትም ሆነ በኋላ ተጠርጣሪዎችን በህግ አግባብ ተጠያቂ ለማድረግ ፖሊስ በተለያየ መንገድ ራሱን ያዘመነ ቀልጣፋ አገልግሎት ለመስጠት እንቅስቃሴ ላይ ቢሆንም በሁሉም ቦታዎች ተደራሽ ለማድረግ ውስነቶች መኖራቸው ግልጽ ነው። የከተማውን ሰላምና ደህንነት ለመጠበቅ ፖሊስ ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ ለቃለ መጠይቃችን የተባበሩት የፖሊስ አመራሮች ተናግረዋል። የህብረተሰብ ክፍል የሚሰጥ አገልግሎት ነው። ከህፃን እስከ አዋቂ ድረስ ላሉ አገልግሎት የሚሰጥ ነው። አገልግሎቶቹም አንደኛው ያው የወንጀል መከላከል ነው። የህብረተሰቡ ሰላምና ደህንነት ከመጠበቅ አንጻር አስቀድሞ ወንጀልን የመከላከል አገልግሎት ይሰጣል። እንደዚሁም ደግሞ ወንጀል ተፈጽሞ ሲገኝ የህብረተሰቡ ወንጀል ፈጻሚዎችን በተገቢው ማስረጃ በህግ አግባብ ማስረጃ ሰብስቦ ለህግ በማቅረብ ተገቢውን የህግ ቅጣት እንዲያገኙ በማድረግ ፍትህን እና የህግ የበላይነትን የማረጋገጥ ስራ ነው የሚሰራው። ስለዚህ እነዚህ አገልግሎቶች አጠቃላይ ሲደመሩ የአጠቃላይ የከተማዋን የህብረተሰቡ ሰላምና ደህንነት የማስጠበቅ አገልግሎት ነው ፖሊስ እየሰጠ የሚሰጠው ማለት ነው። የፖሊስ አገልግሎት ሲባል ያው ፖሊስ ከህብረተሰቡ የወጣ አካል ነው። ፖሊስ ለህብረተሰቡ አገልግሎት የሚሰጥ አካል ከመሆኑ አንጻር ማህበረሰቡን ይግድ ካልደገፈና ማህበረሰቡን ካልያዘ ምንም አይነት በከተማው ላይ የሚፈጸሙ ወንጀሎችን መከላከል እንደማይቻል ያው ግልጽ ነው፣ ይታወቃል። ከዛም አንጻር የፖሊስ ማለት ለአጠቃላይ ለከተማም ለሀገር ደረጃም ለሀገሪቱ የከተማዋን ገጽታ ማህበረሰቡ ሰላም ሞቶ ሰላም እንዲገባ የሚያደርግ ማለት ነው። ተመሳሳይ አቅም፣ ተመሳሳይ ብቃት፣ ተመሳሳይ ዲሲፕሊን ያለው የፖሊስ ኃይል መኖር ይገባል ብዬ አስባለሁ። እንደ አፍሪካ ከተማ፣ እንደ ዓለም ከተማ እንደመሆኗ መጠን የምንሰጠው አገልግሎትና ያለው ሁኔታ አዲስ አበባን የሚመጥን የፖሊስ አደረጃጀት፣ አዲስ አበባን የሚመጥን ብቃት ያለው እውቀት ያለው ስነ ምግባር ያለው ፖሊስ አደረጃጀት ያስፈልጋል። ፖሊስ ህዝብን የማገልገል ግዴታውን በሚወጣበት ጊዜ በጥቂት አባላት አማካኝነት አልፎ አልፎ የሚስተዋሉ የመልካም አስተዳደር ችግሮችን ጨምሮ የተቋሙን ስብዕና የሚያጠለሹ ፖሊስና ህዝብን ሊያራርቅ የሚችሉ ተግባራት ሲፈጽሙ ይስተዋላሉ። ትንሽ የሚጎሉ ነገሮች አሉ፣ ክፍተቶች አሉ። ከተደራሽነት ከድረሱልኝ ጥሪ ጀምሮ ወንጀል ሲፈጸም በመልካም ስነ ምግባር ተቀብሎ በማነጋገር የህዝብን እንባ ከማበስ ህዝብን የሚያስለቅሱ መኖራቸውን በርካታ ነገሮች የምናያቸው ነገሮች አሉ። በሂደት የምናስተካክላቸው ነገር ሆኖም ይሄ በሂደት ብለን ደግሞ ዛሬ የምንተኛ ነገር ባይሆን እያንዳንዱ ይመለከተኛል፣ ያገባኛል የሚለው ተቋም፣ ግለሰብ ሁሉ በፖሊስ አደረጃጀት በፖሊስ አገልግሎት ተሰጣጥ ላይ የራሱን አስተዋጽኦ ሊያበረክት ይገባል የሚል ሀሳብ ነው ያለኝ። ከአገልግሎት ተሰጣጥ ጋር ተያይዘው ተቋሙን ግንባታ የሚያፈርሱ ተግባሮች የምንላቸው ከፖሊስ ስነ ምግባር ውጭ የሆኑ ተግባሮች በአንዳንድ የፖሊስ አባሎች፣ አመራሮች የሚፈጸሙ አሉ። ይህ ከአገልግሎት አሰጣጥ አንጻር በተገቢው በስታንዳርዱ መሰረትና የፖሊስ ስነ ምግባር በሚጠይቀው አግባብ ያለማስተናገድ ሁኔታዎች አሉ። በውጭም በተገቢው የወንጀል መከላከል ስራውን ያለመስራት፣ በትራፊኩም ስናየው ተገቢውን የሆነ መስተንግዶ፣ ተገቢውን የሆነ የትራፊክ ፍሰት እንዲኖር
እንደዚሁም ደግሞ ለ ከሽፌሮች ጋራ በሚደረገው ግንኙነትም በአግባቡ ፖሊሳዊ ዲሲፕሊን ተጠብቆ ግንኙነት ከማድረግ አንፃር የሚታዩ ክፍተቶች አሉ። እንደዚሁም አላስፈላጊ የሆኑ አልፎ አልፎ የሚፈጸሙ የሰብአዊ መብት ጥሰት የሚመስሉ ተግባሮች አሉ። ግን ለማስከበር በሚወሰዱ እርምጃዎች አካባቢ ላይ የተወሰኑ የሰብአዊ መብት ጥሰት የሚመስሉ ነገሮች ይፈጸማሉ። ስለዚህ እነዚህ ያው በየጊዜው የሚታዩ ክፍተቶች ናቸው። ይሄንን ክፍተት መሰረት እየተደረገ ለፖሊሳችን ደግሞ እነዚህን ችግሮች የተቋሙን ስም ሊያጠፉ የሚችሉ ተግባሮችን እንዴት እናስወግድ የሚለው ደግሞ በሌላ ጎን እየተሰራ የሚሄድበት ሁኔታ ነው ያለው። ስለዚህ ያው ይኖራሉ አንዳንድ ከፖሊስና ህብረተሰቡን ሊያቃሩ ነው የሚችሉ ወይም ደግሞ ከፖሊስ የማይጠበቁ የስነ ምግባር ድርጊቶች ጥሰቶች የሚያሳዩ የፖሊስ አባላትም አመራርም ይኖራሉ። ከህዝቡ ጋር በመንሰራበት ወቅት የሚመጡ ፐርሰናል ከሌ ይሄን አድርጓለሁ ይሄን ጠይቆኛል የሚል ነገር ባይመጣም ግን እንዳጠቃላይ እንደ አዲስ አበባ ፖሊስ ኮሚሽን አልፎ አልፎ የሚታዩ የስነ ምግባር ችግሮች ይኖራሉ ብለን እናስባለን። እኛም በተለያዩ በግምገማዎቻችንም እያየናቸው የእርምጃም እየወሰድን የመጣንባቸው ሁኔታዎችም ጨምራለ ማለት ነው። የማህበረሰብ አቀፍ ፖሊስ አገልግሎት ስራ የወንጀል መቀነስ ትልቁ የጀርባ አጥንት ነው። በርካታ የሆኑ ቁጥራቸው ቀላል የማይባሉ 24 ሰዓት አገልግሎት የሚሰጡ ሴንተሮች አሉ። እንደዚሁ 12 ሰዓት ደግሞ ከሰው ኃይል እጥረት አንጻር 12 ሰዓት ደግሞ አገልግሎት የሚሰጡም አሉ። ስለዚህ ከዚህ ጋር ተያይዞ 24 ሰዓት አገልግሎት ይሰጣል ተብሎ የተከፍትም የሆኑት ላይ በአግባቡ ያለ መስጠት ችግሮች በመኖሩ 12 ሰዓትም ይሰጣሉ ተብሎ በተከፈቱ ሴንተሮች ላይም እንደዚሁ ክፍተቶች በሚታዩበት ወቅት ማህበረሰቡ ይህንን የመውቀስ እንዲስተካከል የማድረግ በተለያዩ የመድረኮች ላይ የማንሳት በሮመር ደረጃ የሚነሱ ነገሮች አሉ። አመት ብቻ ሳይሆን ችግሮችም ይኖራሉ። ችግሮቹ በየደረጃው እየተፈቱ እየተቀረፉ ያለበት ሁኔታ ቢኖርም ማለት ነው። የፖሊስ አባላት የአገልጋይነትን ስሜት ተላብሰው ፈጣንና ቀልጣፋ አገልግሎት በተሻለ ሁኔታ ለብረሰው ለመስጠት እንዲችሉ በተለያዩ መድረኮች የግንዛቤ ማስጨበጫ ትምህርቶች እየተሰጣቸው መሆኑን ኮማንደር አስጨናቂ አሰፋ ተናግረዋል። የአዲስ አበባ ፖሊስ ኮሚሽን የሚሰጣቸው አገልግሎት የከተማዋን ህብረተሰብ ስነ ልቦና በተገናዘበ መልኩ የሚሰጥ አገልግሎት ነው የሚሰጠው። እንዳልከው ከተማችን የአፍሪካ መዲና ከተማ ነች። እንደዚሁም በዓለምም የዲፕሎማቲክ ከተማ ከሚባሉት አንዷ ነች። ስለዚህ ይሄንን አጠቃላይ በከተማ ውስጥ የሚኖረው ማህበረሰብ ዜጋውንም ይሁን አጠቃላይ ዲፕሎማቱም ይሁን አጠቃላይ ያለውን ማህበረሰብ በከተማ ውስጥ የሚኖረው ማህበረሰብ ለማገልገል የሚያስችል ቆመና እንዲኖረው የሚያስችል አንደኛ በስልጠና የመደበኛ ስልጠናው ሲሰጥ ይሄንን ባገናዘበ መልኩ የከተማዋን ነባራዊ ሁኔታ ሊያስገነዝብ በሚችል መልኩና የከተማው ማህበረሰብ ስነ ልቦና ሊረዳ የሚያስችል ስልጠና ነው የሚሰጠው። ከመደበኛ ስልጠናው ባለፈ ደግሞ በሌሎች አጫጭር ስልጠናዎች ክፍተቶች እየታዩ ከአገልግሎት አንጻር ህብረተሰቡን በተገቢው ለማገልገል የሚያስችል አጫጭር ስልጠናዎች እየተሰጡ ክፍተቶችን እየሞሉ በመሄድ የከተማዋ ማህበረሰብ ከፖሊስ የሚፈልገውን አገልግሎት እንዲያገኝ የሚያስችል ስራ እየተሰራ ነው ያለው እና በዚህ ረገድ አጠቃላይ ፖሊሳችን ለህብረተሰቡ የሚመጥን ከተማዋን የሚመጥን አገልግሎት እንዲሰጥ ለማስቻል ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ከህግ አግባብ ውጪ የተቋሙን አላማና ራዕይ በማይመጥን መልኩ የፖሊስ አገልግሎት አሰጣጥን ወደ ጎን በመተው የተለያዩ የስነ ምግባር ጉድለቶችን በሚያሳዩ አባላትና አመራር ላይ እርምጃ የተወሰደባቸው መሆኑ ተገልጿል። ጠንካራ አባል እንዳለ ሁሉ በተመሳሳይ ደግሞ በተለያየ ሁኔታ አንዳንድ አባሎች ላይ የሚታዩ የስነ ምግባር ችግሮች አሉ፣ አይጠፉም። እንዳጠቃላይ እንደ ተቋም አሰራር ስናየው ተቋሙ ያው ከዚህ ከአገልግሎት አሰጣጥ ጋር የሚታዩ ችግሮች ካሉ በስልጠና የሚሸፈኑ ከሆነ በስልጠና እንዲሸፈኑ የማድረግ በደንብ በተቋሙ ደንብና መመሪያ የሚያስጠይቁ ካሉ በተቋሙ ደንብና መመሪያ እንዲጠየቁ ማድረግ እርምጃዎች የተለያዩ ከጽሁፍ ማስጠንቀቂያ እስከ ደሞዝ ቅጣት እንዲሁም እስከ ስራ ማሰናበት ደረጃ የሚደርሱ እርምጃዎችን እየተወሰዱ ነው ያሉት። የአዲስ አበባ ከተማን ሰላም ከየትኛውም ጊዜ በላይ የተሻለ ለማድረግ ተቋሙ የሚጠበቅበትን አገልግሎት በሁሉም ዘርፍ ለህብረተሰቡ ለመስጠት ቁርጠኛ መሆኑ ተገልጿል። እንደ ፖሊስ ህብረተሰቡ የሚፈልገውን አገልግሎት መስጠት ግዴታ ነው ያለበት።
ህብረተሰቡ ደግሞ ያው የፖሊስ የከተማዋን ሰላምና ጸጥታን የሚያስከብረው ሰላምና ጸጥታው ደግሞ ባለቤቱ ራሱ ህብረተሰቡ ነው መሆን ያለበት። ስለዚህ ከዚህ አንጻር ህብረተሰቡ ከፖሊስ ጋራ በማናቸው መልኩ የከተማውን ሰላምና ጸጥታ የሚያውቁ ተግባሮች ከመፈጸማቸው በፊት ለፖሊስ መመረጃውን በመስጠት ለከተማዋ ሰላምና ደህንነት የራሱን የበኩሉን አስተዋጽኦ ማድረግ ይጠበቅበታል። እንደዚሁም ደግሞ ከመረጃ ከመስጠትም ባለፈ በተግባርም ደግሞ አካባቢውን በመጠበቅ ራሱንና ቤተሰቡን አካባቢውን ከወንጀል ነጻ የማድረግ ስራዎችንም እንደ ፖሊስ ሆኖ ከፖሊስ ጋር በመቀናጀት መስራት ይጠበቅበታል ማለት ነው። እኛ ህዝብን ለማገልገል ነው እዚህ ጋር የተቀመጥነው እንጂ ህዝብ ንጉሳችን ነው። እኛ ራሳችን ንጉስ መስለን በህዝብ እንድንገለገል የህዝብን እጅ ማየት የለብንም። ስለዚህ ይሄን ማስቀረት የሚችለው ተቋሙ ብቻ ሳይሆን ህዝቡ ራሱ መብት አለው። በመብቱ ተጠቅሞ የሱን እጅ የሚጠብቅ በሰባዊ መብት ጥሰትም ቢሆን በተለያየ በህብረተሰቡ ላይ ተጽዕኖ ሊያሳርፍ የሚችል ድርጊት በሚፈጽም ፖሊስ አባልና አመራር ላይ ህዝቡ ራሱ ሊቀበለው አይገባም። ስለዚህ ህዝብ ሊተባበረን ይገባል። በሁለተኛ ደረጃ ደግሞ ተቋሙ በሪፎርም ጎዳና ላይ ነው ያለው። የጀመረውን ሪፎርም ከጫፍ በማድረስ አዲስ አበባችን ውስጥ ወይም በአዲስ አበባ ከተማ ውስጥ የሚገኙ የፖሊስ ኃይል እንደ ስሙ አዲስ ሆኖ የዓለም አቀፍ ከተሞችን ስታንዳርድ ይዞ መጓዝ አለበት የሚል እምነት አለኝ። ፖሊስ የህዝብ ልጅ በመሆኑ አንዳንድ ጊዜ ክፍተቶች ሲስተዋሉ ህብረተሰቡ በየደረጃው ለሚገኙ የስራ ኃላፊዎች ጥቆማ መስጠት አለበት። የሚታዩ ክፍተቶች ካሉ ቶሎ መረጃውን በመስጠት እንዲታረሙ የማድረግ እንደዚሁም ደግሞ አጠቃላይ የከተማዋን የአካባቢዎቸውን ሰላምና ደህንነት በመጠበቅ ረገድ ከፖሊስ ጋር ተቀናጅቶ በመስራት ከተማችን የአፍሪካ ዋና ከተማ እንደመሆኗ መጠን የስበት ማዕከል ነች ከተማዋ። ይህንን ከግምት በማስገባት ለከተማዋ ሰላምና ደህንነት ልዩ ትኩረት ሰጥቶ በባለቤትነት መንፈስ ከፖሊስ ጋር አብሮ ተቀናጅቶ መስራት አለበት። እያንዳንዱ ማህበረሰብ በአሁኑ ወቅት በአሁኑ ሰዓት ሰፊ እውቀትና ግንዛቤ ኖሮት ከኛ ከፖሊስ ጎን ቆሞ እየሰራ ነው። መብትና ግዴታውን ጭምር የሚያውቅ ህዝብ ፈጥረናል ማለት ይቻላል። እና እኔም አሁን መመክረው ለማህበረሰቡ የሚታዩ ችግሮች ካሉ ቀርቦ ጥቆማ የመስጠት ስራዎችን ቢሰራ ጥሩ ነው ብዬ አስባለሁ። ተረጋግተው ለመኖርም ሆነ ሰርተው ለመለወጥ ሰላም ከሁሉ በፊት ይቀድማል። ህብረተሰቡ የሰላም አስፈላጊነትን በመገንዘብ ከጸጥታ አካላት ጋር በጋራ መስራት እንዳለባቸው መልእክት ተላልፏል። ህዝባችን ከኛ ጋር ሆኖ እንደ ትላንትናው የከተማችንን ብሎም የቀጠናችን የቤታችን የአካባቢያችን ሰላም በመጠበቅ እነዚህ ጸጉረ ለውጥ የሆኑ ሰዎችን ማንነታቸው የማይታወቁ በተለያየ ምክንያት ወደ ከተማችን የገቡ ኃይሎች በፖሊስ አጋልጦ በመስጠት የበኩሉን ድርሻ እንዲወጣ ጥሪ አቀርባለሁ። ፖሊስ ያለ ህብረት ተሳትፎ ምንም አይነት ስራዎችን መስራት አንችልም። የህብረተሰብ ተሳትፎ ያለበት ከፖሊስ ጋር በተቀናጀ ሁኔታ የሚሰሩ ስራዎች ናቸው ውጤታማ ስራዎች፣ ኢፌክቲቭ የሆኑ ስራዎች የሚሰራው። ስለዚህ ጥቆማ መስጠት መቻል አለበት። ይህንን አድርገን በጋራ በመሆን ወንጀልን እየተከላከልን በጋራ አካባቢያችንን ሰላም፣ ሰፈራችንን ሰላም ብሎም አገራችንን ሰላም የምናደርግበት ሁኔታ ይፈጠራል ማለት ነው። ችግሮች ሊኖሩ ይችላሉ። ችግሮቹ የራሳቸው የሚፈቱበት መንገድ አለ። የጸጥታ ጉዳይ ግን በማናቸውም መልኩ ወደኋላ ሊባል የሚችል ጉዳይ ስላልሆነ ህብረተሰቡ ይህንን ከግምት ውስጥ በማስገባት ከፖሊስ ጋር ተባብሮ መስራት በጸጥታውም ጉዳይ የፖሊስንም ተቋም በመገንባትም ጉዳይ በመገንባትም ዙሪያ ህብረተሰቡ የራሱን አስተዋጽኦ ማድረግ መቻል አለበት። ውድ ተመልካቾቻችን የዕለቱ የአዲስ ፖሊስ ፕሮግራም ይህን በመሰለ መልኩ ተጠናቋል። ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረግኩኝ። የተለያዩ አስተያየቶች ካሏችሁ የዩቲዩብ ገጽም አለን፣ ፌስቡክ ገጻችንንም መጠቀም ትችላላችሁ። በዛ አስተያየታችሁን አድርሱን። ለነበረን ቆይታ ሁሉ አመስግኜ እዚህ ላይ ልሰናበት። ጤና ይስጥልን። Police.
سلام سلام زبقوا مالو كلن لفت فت اتكلالو كلن لسلام سلام زبقوا مالو